بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم السلام عليكم ورحمة الله وبركاته تكبراتكم وتندموتش انديتناتكم ባለፈው በወጣት ልጆቻችን ላይ የሚታዩ ማህበራዊ ለውጦችን ትንሽ ጀምረን አንዳንድ ፖይንቶችን እንዳነሳን ለዛሬ ማሳደራችን ተስተውሳላችሁ መስለኛል። በተለይ በልጆቻችን የጓደኛ ምስረታ ጉዳይ ላይ ተወሰኑ ሐሳቦች አንስተን ነበር። አንድ ቅርብ ጓደኛ ይኖራቸውና ከሱ ጋራ ሜቢ ቤት ሊመጡ ይችላሉ ልናቀው እንችላለን ብልህ ወላጆች ያሚያቁትን ልጃቸው ወደ ቤት ያመጣውን ጓደኛ ሴት የሚሆን ወንድ በቅርብ ርቀት በማወቅ ከልጃችን ጋራ ሚም ፊት የሚያደርግ ወይም ከኛ ቤት የእሴቶች ጋራ ከኛ ቤት ሃይማኖታዊ ሞራላዊ እሴቶች ጋራ የሚጓዝ ነገር ያለው ልጅ ሲመስለን ማጠናከር ማበረታታት ይሄን ጓደኛ እናንተም ማቅረብና በል እንደውም ከልጃችሁ ጓደኛ ቤተሰብም ጋር ቤተሰባዊ ነገሮችን በመመስረት ለልጃችን ጓደኛ መስረታ እገዛ ማድረግ እንደምንችል ያነሳን ይመስለኛል። በርግጥ በዚህ እድሜያቸው በተለይም ከ11 አመት ከ12 አመት አካባቢ ጀምሮ ልጆች በከፍተኛ ደረጃ ጓደኛ የመፈለግ ተፈጥሯዊ ሂደት እንዳላቸው ያው በእነሱ ላይ ተሰሩ ጥናቶች ያመለክታሉና ለተመሳሳይ ስብስቦቻቸው አንዳንዴ ከወላጆቻቸው በላይ ከአስተማሪዎቻቸው ወይም ከቅርብ ቤተሰባቸው በላይ ለተመሳሳይ ጓደኞቻቸው ወይም ጾታም ስብስብ ይሁን በትምህርት ቤት ወይም በመስጊድ አካባቢ የሚያገኙት ስብስብ በሚኖር ጊዜ ታማኝ ናቸው በጣም ታማኝ ናቸውና ይሄ ሶሻላይዜሽኑ ወይ ማህበራዊ እድገታቸው መገለጫው አንዱ እሱ ነው። ያን እናበረታታለን ነገር ግን ከኛ እንዳይርቁም ምቻለውን ያህል ጥንቃቄ እያደረግን ማለት ነው። ይሄን ተከትሎ በቡድን አባላቶቻቸው በተለይ በጓደኞቻቸው ተጽዕኖ ስር የሚወድቃሉ በበጎም በአሉታዊም በአዎንታዊም መልኩ ማለት ነው። ያንን ተከትሎ የወላጆች ቅርብ ክትትል በጣም የሚያስፈልገውም ለዚህ ነው በልጆቻችን እድሜ ደግሜ እንደማነሳው ትልልቆቹ ባለሙያዎች እንደሚሉት ይሄ እድሜ ረልጆቹ በቤትም ሆነ በትምህርት ቤት ወይም በማህበረሰብ ውስጥ ያለኝ ሚና የት ነው እኔ ማነኝ ከሚለው ጥያቄ እናሳና ከዛስ ቦታ የት ነው የማን ማንን ነው መምሰል የምችለው ሮል ሞዴላቸው ነው ወይም ደግሞ አርአያ ተምሳሌቶቻቸው የመምረጫም ጊዜ ነውና አንዳንዴ ተሰባስበው ነው የሚመርጡት አንኮንሺየስሊ ማለት ነው በደንብ ባልተጠና ባልተሰላ ግን ይሄ የግሩፕ ሞብ ወይም የግሩፕ ስሜት በገፋው ኔታ የሆነን አካል የማድነቅ የማሞገስና በሱ ተደንቆ እሱኑ ወደ የህይወት ሞዴል አድርጎ የሚያዝ ነገርም በጣም ይጀምራልና ይሄ ጥንቃቄ ሊደረግ ይገባል ብዬ አምናለሁኝ። ከዚህ ጋር ተያይዞ ከወላጆቻቸው ጋር ታዲያ አንዳንዴ በጣም ጠንካራ ግንኙነት ይፈጠራል። ወላጆቻቸው እነሱ በሚፈልጉትና ብልህ ወላጆችም ልጆቻቸው መያዝ የሚችሉበትን የተለያየ አይነት ቴክኒክ ስለሚችሉ ስለሚያውቁ ልጆቻቸው ጋር ጥሩ ግንኙነት ይኖራል። አንዳንድ ጊዜ ደግሞ በቃ ጎረመሰች ልቧ አበጠባት አበጠች ለአኽሬ ምናን የሚሉ በጣም ዴሬጋተሪ ሚኒንግ ያላቸው ወይም ደግሞ በጣም አሉታዊ ትርጉም ያላቸው ቃላት እንጠቀምና ከነሱ ጋር ሆድና ጀርባ እንሆናለን። ቤቱ ተቀላላ በትርምስ ይሞላል ማለት ነው። በግጭትና በግብግብ ይሞላል። በተለይ ወጣትነት ዘመን ያው በደም ሃንድል ማድረግ በማይችል ወይ መያዝ በማይችል ሰዎች አካባቢ ያው እንደስሙም የእሳትነት ዘመን ይሆናልና በቃ ያንን እሳት ስናጠፋ ወይስ ያቃጥለን ሲለበልበን ምን እንኖርባቸው ቤተሰቦች አሉ። ስለዚህ ጎበዝና ጠንካራ ወላጆች ከልጆቻቸው ጋር ጠንካራ ግንኙነት ይመሰረታሉ። የልጆቻቸው ሶሻላይዜሽን በደንብ ያደገ ከኛ ይልቅ ወደ ሌላ ሰው ይሄዱብን ከበሰለ እውቀት ካለው የሞራል ልዕልናው ከፍ ካለ ሰው ይልቅ የጓደኞቻቸው በተለያየ መንገድ አንዳንድ ጊዜ የተበከሉን ጓደኞቻቸው በጫቱ በሺሻው በተለያየ መጥፎ ነገር የተመረዙና ለዛ ሰለባ ከሆኑ ጓደኞቻቸውም ጭምር ተጽዕኖ ስር ይወድቁብናል። ያንን ጥንቃቄ እንድታደርጉ ለማስተዋወስ ፈልጌ ነው። ስለዚህ የኛ ከልጆች ወላጆች ከእናታቸው ጋር ሴት ልጆች ሲሆኑ አንዳንዴ ከእናታቸው ጋር ሌላ ጊዜ ከአባትም ጋር ወንዶቹም ከአባታቸው ጋር ሳምታይምስ ከታላቅ ወንድም ጋር ጥሩ ጓደኝነት በሚኖርበት ጊዜ ይሄ ጠንካራ ግንኙነት ሄዶ ማህበረሰብም ላይ ጓደኞቻቸውም ላይ ተጽዕኖ አሳዳሪ እንጂ በቀላሉ ተጽዕኖ ውስጥ የማይወድቁ ሰዎች እንዲሆኑ ይረዳቸዋል። ውሳኔ በሚሰጥባቸው ጉዳዮች ላይም ተሳትፎ የመፈለግ ነገር አለ ቤት ውስጥ። አሁን ወደዛ እንመጣለን። ውሳኔ በማዕና ለምሳሌ ቤት ልንቀይር እናስባለን፣ ሰፈር ልንቀይር እናስባለን። እንደ ሁኔታው እንደ የህይወት ተሞክሯችን ማለት ነው። መዝናኛ ፕሮግራሞቻችን ሊሆን ይችላል። ዒድን የት እናሳለፍ? ለምሳሌ አባት እናቴ ጋር እንዲል ይችላል፣ ቤተሰቦቻችን ጋር እንዲል፣ እዚሁ ቤታችን እናሳለፍ። በእነዚህና በመሳሰሉት ጉዳዮች ላይ ተሳትፎ በሚፈልጉበት ጊዜ ፍቀዱላቸው። ይህ ማህበራዊ ሚናቸውን የመለያ ዘመንና አጋጣሚም እየፈጠረላቸው ስላለ ማለት ነው። ከዛ ወደ
ፊልማችን ወይም ደግሞ ያያችሁት ፊልም ጋር ስንመጣ ይሄንኑ ክህሎታቸው ምን ያህል አድጓል የሚሉት ነገሮች በተለያየው ጥያቄዎች ለመዳሰስ ተሞክሯል። እንደምታስተውሉት አንዳንድ ነገር ላይ በጣም ግር የሚል ነገር ነው ያነሱት ልጆቹ። ለምሳሌ እድር የሚባል ነገር አያውቁም። እድር ማለት መቼም የአዲስ አበባ ሰው የአዲስ አበባ ልጆች ናቸው እና ምን ያህሉን እንደሚወክሉ አላውቅም። እነዚህ ያው ጥያቄ የጌሙ ተሳታፊ ልጆች ማለት ነው። ግን እድር በጭራሽ አያውቁም። እድር በሀገራችን ላይ ለብዙ ዘመናት የኖረ ነገር ነው። ያው የሞተ የምንቀብርበት፣ የምንደጋገፍበት፣ የምንተጋገዝበት በጣም ሶሻል ኖርማችን ነው። ብዙ ቦታ አለ፣ ኦልሞስት የሌለበት ያለ አይመስለኝም። በዚህ ጉዳይ ላይ ሰው ሲሞትም፣ ሰው ሲታመምም፣ ሰው ጉዳት ሲደርስበትም እድሮች እድር ለልማት ኢላ አኺር የተባለ ብዙ በተዘፈነበት በተለፈፈበት ተጨባጭ ልጆቹ ይሄ ማህበራዊ እሴቱ ጋራ ያላቸውን ርቀትና ከራሳቸው ሰርክል ያልወጡ ልጆች መሆናቸውን ስለ እቁብም አነሳንባቸው። ስለ ሸማቾች አሁን በአዲስ አበባ ላይ የሚኖር ሰው የሸማቾች የህብረት ስራ ሱቆችን እና የነዚህን ሱቆች ሚና የማያውቅ ያለ አይመስለንም ነበር አይደለ? ግን እንዳስተዋላችሁት ልጆቻችን ከነዚህ ጋራ በጣም ሩቅ ነው የሆኑብን በጥያቄዎቹ በተነሳ ጊዜ። ስለዚህ ባጭሩ ከህብረተሰብ የተገነጠለ በተለይ ትንሽ ኢኮኖሚክ ስታተሳቸው ሻል ያሉ ቤተሰቦች ልጆቻቸውን ከህብረተሰብ ገንጥለው የማሳደግ አባዜ አለባቸው። ግቢ ይዘጋሉ። ልጆች ከመኪና ላይ ይወርዱና ቤት ይገባሉ። ከዛ ከመኪና ላይ ይወርዱና መኪና ውስጥ ትምህርት ቤት ይገባሉ። ከትምህርት ቤትም እንደዚህና ብዙ ሊያድግ የሚገባ ማህበራዊ ክህሎታቸው ሳያድግ ይቀራል። እድር ምንድን ነው? እድር ብር ሚያት አላውቅም። ብር አላውቅም ማለት እንደሆነ ዴፊኒሽን አላውቅም። ከዚህ በፊት ሰምተህ ታውቃለህ እድር ሲባል? አዎ። በምን ሁኔታ ሲነሳ ነው ታዲያ የሰማሁ? ያን እድር ብድር ጋር ስለሚገናኝ ቢመስለኝ። እድር ብድር ጋር ይገናኝባል። እቁብ ምንድን ነው? ብር የሚጣልበት ማለት የሚሰጥበት። የት ነው የሚሰጠው? ማህበር ይከፍ ማህበር ነገር እሱን ማላቆ ሲባልም ሰምተህ አታውቅም? ሰማለሁ፣ ግን ለምን ማለት ብዙ ጊዜ አለመደብኝም። ምን ማለት ነው ምናምን ብዬ መጠየቅ እንደዚህ አይነት ነገሮች ከጊዜው ጋር አውቀዋለሁ። አይ ይደርሳል ምናምን እያልኩኝ ነው ማስበው። እሱንም አታውቅም? ሲባልም ሰምተህ አታውቅም? ሲባል ሰምተህ ታውቃለህ? እቁብ ስትባል መጀመሪያ ወደ ጭንቅላት የሚመጣው ታዲያ እቁብ የሚበላ ነው? የሚጠጣ ነው? ሰው ነው? ምንድን ነው ታዲያ እቁብ? ብር መሰለ። እቁብ ብር መሰለ? ከብር ጋር የተያያዘ ነገር ነው ማለት ነው፣ ወደ ጭንቅላት ጋር የሚመጣው። ሳምንት ወይም ከዛ በፊት ባነሳ ነው ፕሮግራም ትዝ የሚላችሁ ይመስለኛል፣ የተከበራችሁት ወንድሞች ለልጆቻችን ኃላፊነት በጊዜ በመስጠት ቤት ውስጥ ቢያንስ የተወሰኑ ልብሳቸውን ማጠብ ሊሆን ይችላል፣ የበሉበትን ሳህን ማጠብ ሊሆን ይችላል፣ ታናናሽ ወንድሞቻቸውን ማስጠናት፣ ማጠብ፣ ማስተኛት በመሳሰሉት ነገሮች ኃላፊነት እናስለምዳቸው። ኃላፊነት የልጆችን የአእምሮ ብስለት ያፋጥነዋል እንጂ አይጎዳቸውም፣ አያደክማቸውም። ብዙ ኢነርጂ ያለ ውስጣቸው የተከማቸ ተባብለናልና ይሄው ነገር በተመሳሳይ ወደ ማህበረሰብ መሄድ አለበት ይመስለኛል። መስጂድ ካለ የመስጂድ ጽዳት ላይ መሳተፍ አለባቸው ልጆች። ቁርአን የቀራ ልጅ ለምሳሌ 14 ዓመት ልጅ ካለ የሰፈሩን የሆነ ሰዓት ሰርቪስ መስጠት አለበት፣ አገልግሎት ማድረግ መስጠት አለበት ለመስጂዱ ማለት ነው። መቅራት ብቻ ሰው ማቅራትም አለበት። የዚህ አይነት ሰፈር እኔ ኖሬ ነበር። የ15 የ16 ዓመት ልጆች ብዙ ልጆችን ቁርአን ያቀራሉ ልክ በትርፍ ሰዓታቸው ማለት ነው፣ አለምንም ክፍያ ማለት ነው። እነዚህ ልጆች ያለፈ ያገደመ ሁላ ዱዓ ያደርግላቸዋል፣ አላህ በረካ ያርጋችሁ ይላቸዋል። እግረ መንገድም ከቁርአኑ ጋር ከእስልምና ጋር ያላቸው ትስስር እየተጠናከረላቸው ይመጣል። ማህበራዊ ሚናቸውንም በስነ ስርዓት የመለየትና የማገዝ የመደገፍ ነገር ይመጣልና አልፎ አልፎ አንዳንድ ትንሽ እንዳልኩት ኑሯቸው ትንሽ ያላላቸው ወላጆች ግን ልጆቻቸውን ፕሮቴክት እናደርጋለን እንጠብቃለን በሚል አባዜ ልጆቹን ብሎክ የማድረግ ነገርና ማህበራዊ ሚና ሳይኖራቸው እንዲያድጉ በውጤቱ ግለኛ ልጆች ለራሳቸው ጥቅም እንጂ ለማህበረሰብ ጥቅም ብዙ የማይጨነቁ ራሴ ስኬት ከራሳቸው አንጻር የሚገመግሙ ጥቅም የሚያስገኝ ነገር ካልሆነ የማይሰሩ ለህብረተሰብ የሚያደክማቸው ወይም ደግሞ እነሱ ላይ ድካም ጉዳት ምናምን አምጥቶ ግን ለህብረተሰብ የቱንም አይነት ጥቅም የሚሰጥ ነገር ቢያገኙ
ለመሳተፍ ዝግጅት ወይም ደግሞ ውስጣዊ ዝግጅት የሌላቸው ልጆችን ማምረት አለብን ብዬ አላሰብም። ልጆቹ በዚህ ሰዓት እያደገ ያለ ከፍተኛ የሆነ ማህበረሰባዊ ተሳትፎን የሚፈልግ ነገር አለ። ግን ስንፍና፣ ዝርክርክነት፣ እረፍት ማብዛት ምናምን ስለሚወዱ ዩዥዋሊ ልናሳተፋቸው ብንፈልግ አንዳንድ እሺ ላይሉን ይችላል። ስለዚህ በተለያየ ማበረታቻ መንገዶች፣ በተለያየ ነገሩን አጉልቶ አሳምሮ በሚያሳዩ ቴክኒኮች ልናግዛቸው ይገባል ብዬ አምናለሁ እንጂ በፍጹም እንደዚህ ዝም ልንላቸው አይገባም። እዛ ሰፈር ላይ ያለ ቅድም እንዳነሳሁት የተጎዳ ሰው ሊኖር ይችላል፣ ልጅ የሌላቸው ሽማግሌዎች ሊኖሩ ይችላሉ፣ መጠየቅ ያለባቸው አንዳንድ መላላክ ያለብን ነገር ሊኖር ይችላል። ሽማግሌዎች ተነስተው ሸማቾች ሱቅ ሊሰለፉ ይችላሉ። በጣም አሮጊቶች እኔ ልሰለፍሎት የስሮን ካርድ ይዤ ከዛ እርሶ ይቀመጡ የሚል ልጅ ይገኛሉ ቅዳሜና እሁድ በየሰፈራችን። ያ ጀማ ይህንን ነገር ማህበራዊ ሰርቪስ መስጠት የምንላቸው ነው። ብዙ ነገር ነው ያለው እና ከዛ ጋር ባይራራቁ ደስ ይለኛል። እኔ አልተመቸኝም አንዳንድ የሰጡት መልስ እና ምጠብቅባቸው እንዲሆኑ የምንመኘው ምርጥ ታዳጊ ሆነው መውጣት ካለባቸው ከአሁኑ ማህበረሰባዊ ሚናቸውን በአግባቡ በደንብ የተረዱ ሊሆኑ እንደሚገባ ስለሚያረጋግጥልኝ ማለት ነው። በነገራችን ላይ ልጆቹ ቢፈቀድላቸው የበለጠ ሪስፖንስብል መሆን ይመኛሉ ነው የሚሉት ያነበብኳቸው ጽሁፎች። ኢንዲፔንደንሲን የመፈለግ በራስ የመወሰን በራስ የመስራት የመሯሯጥና አንዳንድ ጉዳዮች ላይ እንደውም በደንብ የተሳካለት ሰው ሆኖ የመታየት ጥማት ስላለ ያንን ብናግዛቸው በአዎንታዊ መልኩ ማለት ነው። በመስጂድ ሊሆን ይችላል፣ በመድረሳ ሊሆን ይችላል፣ በሰፈር እድር ሊሆን ይችላል፣ ባሉ ማህበሮች ሊሆን ይችላሉ። ሰፈራችን ውስጥ የተለያየ አይነት ማህበራት አሉ። እነዛ ተቋማት ውስጥ ሊሆን ይችላል። የእርዳታ ድርጅቶች ሊኖሩ ይችላሉ፣ አገልግሎት መስጠት የሚኖርባቸው። ያን ጊዜ ልጆቹ የአእምሮም የስነ ምግባርም ብስለት ወደ ትልቅ ሰውነት እየተሸጋገሩ ነው ብያቸዋለሁ። ልብ በሉ፣ ቲኔጀርስ ማለት ወይም ደግሞ ይሄ የአዶለሰንስ እድሜ ከልጅነት ወደ አዋቂነት የምንሸጋገርበት ድልድይ ነው። ድልድዩ ላይ እየተሸጋገሩ እያለ ብዙ ግብአቶችን እየሰበሰቡ ነው ከአዋቂዎችም የሚጓዙት እና ከዚህ አንጻር ልጆቻችንን ግለኝነት እንዳይበረታታባቸው ሰው መሆንን የማስተማር ነገር ማለት ነው። ለሌሎች ደግ የመሆን ጉዳይ ነው ሰውነት የሚመስለኝ፣ ለሌሎች ቅን የመሆን ማለት ነው። ለሌሎች ያለንን የማጋራት የመስጠት ነገር እንጂ ስግብግብነት ብቻ አይመስለኝም። ስለዚህ ልጆቻችንን ባጭሩ በዚህ ሳምንት እንደ አሳይመንት ቢወሰድ ደስ የሚለኝ ከቅርብ ሰሞቶቻችን ልንጀምር እንችላለን። አያት ከመጠየቅ፣ አጎት አክስት ከመጠየቅ ይሄ ዝምድናን ከመቀጠል ልንለው እንችላለን። ከዛ በኋላ ደግሞ ለእነዚህ ሰዎች ሄደው አንዳንድ ቀን ቤት ቢጠርጉ ምን ችግር አለው? የአያቶቻቸውን ልብስ ቢያጥቡ ምን አለበት? የሆነ እሁድ የሆነ ቅዳሜ ከተገኘ በቅርብ ርቀት ያሉ የታመሙ ሰዎችን የሚጠይቁበት አጋጣሚ፣ ሆስፒታሎችን የሚዘይሩበት ባባ ማማ፣ የእናንተ ትርፍ ሰዓቶቻችሁን እንደዚህ ልታደርጉ ትችላላችሁ። የተጎዱ ሰዎች ያሉባቸውን አካባቢ ሄደው እዛ ላይ ምን ማድረግ እችላለሁ? እግረ መንገድ ትልልቅ ህልሞች ይቀረጻሉ። በነገራችን ላይ አንዳንድ ልጆች ሳድግ እንደዚህ ያለ ትልቅ ሆስፒታል እከፍታለሁ፣ እንደዚህ ያለ ትልቅ የደካሞች መርጃ ማዕከል ይኖረኛል ምናምን የሚሉት እነዚህ አይነት ተቋማት ወስደው ወላጆቻቸው ያሳዩቸው ናቸው። እግረ መንገድ አላህ እነሱ ላይ የዋለውንም ጸጋ የሚቆጥሩበትን አጋጣሚ ይፈጥራል ብዬ አስባለሁ። ለዛሬው በዚህ ባመቃ መልካም ነው። ሳምንት በሌላ ርዕስ ተመልሰን እንመጣለን። ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።